ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ምግብ ተገናኝተናል። ዛሬም የጾም ምግብ ነው የምንሰራው። ወቅቱ የጾም ነው፣ ስለዚህ በጣም ልዩ የሆነ የጾም ልክ እንደ ቋንጣ በጣም የሚጣፍጥ ግን ደግሞ በሽምብራ የምንሰራው ምግብ አሰራር ነው ይዤላችሁ የመጣሁት። ከሽምብራ አሳ ትንሽ ለየት አድርገን ግን ደግሞ አሰራሩ አንድ አይነት የሆነና የምንሰራው ስቴፕ ብቻ ነው የሚለያየው። ከጎኑ ደግሞ የአበባ ጎመን እንደ ሩዝ አሰራር አብረን እንሰራለን። በጣም ትወዱታላችሁ። ፍትፍትም እንሰራለን፣ በጣም የሚያቃጥል ግን ደግሞ የሚጣፍጥ በተለይ ለዚህ ወቅት በጣም አሪፍ ነው ብዬ ያሰብኩትን ፍርፍር እንሰራለን። ከጎኑም ዳቦ አለኝ እኔ የምጋግረው ዛሬ ቤት ስለምንፈልግ ዳቦ፣ ስለዚህ እሱን እንሰራለን። መጀመሪያ እርሾ አዘጋጃለሁ። ከዚህ በፊት የተለያዩ ዳቦ አሰራሮችን አካፍያችኋለሁ። ስለዚህ ሙሉ ስቴፑን የዳቦውን እዚኛው ቪዲዮ ላይ አላካፍላችሁ፣ ምክንያቱም ቪዲዮ በጣም ረጅም ይሆናል። ስለዚህ መጀመሪያ የማደርጋቸውን ያህል ነው ማሳያችሁ። ስኳር አደርጋለሁ፣ እርሾ አደርጋለሁ፣ እርሾችን ከፍ እንዲልልን። ከዛ ቀጥሎ ያው ሽምብራችን ነው የምናዘጋጀው። የዱለቱን እንዲሁም ደግሞ የጥብሱን ቪዲዮ ካያችሁ ተመሳሳይ ነው የሚሆነው፣ ግን ደግሞ እነሱን ቪዲዮዎች ላላያችሁ ሰዎች ስቴፑ አምስት የሻይ ሲኒ ዱቄት ነው የማደርገው። የሽምብራ ዱቄት ነው፣ ያልተቆላ የሽምብራ ዱቄት ነው። ብዙዎቻችሁ የተቆላ ነው የሚል ጥያቄ አይቻለሁ ኮመንት ላይ፣ ያልተቆላ ነው። ከዛ በርበሬን የጨመርኩት አንድ የሾርባ ማንኪያ ወይም ለፍላጎታችሁ ኮረሪማ ጨምሩበት፣ በጣም ልዩ የሆነ ጣዕም ይሰጥላችኋል። ሽምብራ አሳ እንደምንሰራው ነው የምንሰራው። ጨውን ጨምራለን። ከዛ በኋላ እኔ አገንፍቼ ነው የምንሰራው፣ እንዳልኳችሁ እንደ ቋንጣ እንዲሆን ነው የምንሰራው። ሽምብራ አሳ ከሆነ እንደዚሁ አብኩተን ቅርጽ ማውጣት ነው፣ እሱን አናደርግም እኛ አገንፍተ ነው። ልክ ዱለቱ ላይ የነበረውን ስቴፕ ነው እዚጋ የምንደግመው። ውሃ ጠብ እያደረግን እንትንለዋለን፣ እናላለዋለን ዱቄቱን። የውሃው መጠኑ የዱቄት መጠኑ እንደምትፈልጉት እናንተ ነው የሚወሰነው፣ እንደምትፈልጉት ስራ ብዛት ነው የሚወሰነው። ከዛ ቀጥለን ያው ትንሽ ውሃ አፍልቻለሁኝ። አንድ ኩባያ ያህል ውሃ አፈላና የፈላ ውሃ ላይ ቅድም ያደባለቅነውን ሽምብራችን እንጨምራለን። ይህንን የምናደርገው ከዚህ በፊት እንዳልኳችሁ ቪዲዮዎቼ ላይ እንደጠቀስኩት ስለምንከትፈው ነው። ፍሪጅ ውስጥ እናደርገዋለን፣ እንከትፈዋለን። ስለዚህ የግድ ይሄኛውን ስቴፕ መከተል አለብን። ያው የቋንጣውን አይነት እንትን ድርቀት ድርቅ ያለ እንዲሆንልን ይሄኛውን ስቴፕ መከተል አለብን። ቀስ እያለ እንደዚህ እናገነፈዋለን። ምንም ያህል ደቂቃ አይወስድም። እንደውም ሽምብራ አሳ ከመስራት ይሄኛው ቀላል ነው። ሽምብራ አሳ ያው እንደምታውቁት ካቦካ ነው በኋላ ቁጭ ብለን ቅርጽ ማውጣት አለብን። የተለያየ ይሄ ግን ፍሪጅ ውስጥ ካደረግነው በኋላ ከቀዘቀዘ በኋላ ምንም የሚከብድ ነገር የለውም፣ መክተፍ ብቻ ነው የሚሆነው። ስለዚህ ቀላል ነው። ይኸው እንደምታዩት ሆኗል። ከዛ በእጃችን ዳመጥ ዳመጥ አድርገን በኋላ ስንከትፈው በጣም እንዳይወፍር እናስተካክለዋለን። ከፈለጋችሁ በእጃችሁ መዳመጥ እንደዚህ ዳመጥ ዳመጥ ማድረግ ትችላላችሁ። ካልሆነም ደግሞ በጭልፋ በኋላው ባለው ከጭልፋው በኋላ ባለው በኩል መዳመጥ ትችላላችሁ። ዋናው ነገር በኋላ ስትከትፉት እንዳይወፍርባችሁ ነው። እሱን ፍሪጅ ከከተትን በኋላ ለሽምብራ አሳችን እንዲሁም ደግሞ ለሩዛችን ለአበባ ጎመን ሩዛችን ሽንኩርታችንን፣ ነጭ ሽንኩርታችንን፣ ዝንጅብላችንን እናዘጋጃለን በምንፈልገው መጠን። አበባ ጎመኑ ልክ እንደ ሩዝ አድርገን በጣም ልዩ በሆነ ሁኔታ ነው የምንሰራው። እዚህ ጋር እንደምታዩት የዳቦ ሊጡ አብኩቼው ኩፍ ብሎልኛል። ስለዚህ 425 ዲግሪ ላይ ኦቨን ላይ እሱን እንትንላለሁኝ፣ እጋግራለሁኝ። እስከዛ ደግሞ ሽንኩርቴን አጣጥቤ ያለው ፈጫለሁኝ። በመፍጫ ነው ፈጨው፣ ድቅቅ አርጎ እሱ ስለሚፈጭልኝ። ከዛ የምንሰራበት ድስታችን ላይ የምንፈልገውን ያህል ሽንኩርት እንጨምራለን። አበባ ጎመን ሽንኩርቱ በዛ ሲል እንትን ነው ደስ ይላል፣ ድልድል ያለ የሆነ ሽምብራው ማለቴ ነው እንትን ይልልናል፣ ድልድል ያለ ስሜት ይሰጠልናል። ስለዚህ ሽንኩርታችንን ትንሽ ጠበስ ካደረግን በኋላ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርትና ዝንጅብል አብሬ ነው የፈጨሁት፣ እሱን እንጨምራለን። ዘይት ጨምራለሁ። ዘይቱ ከሽንኩርቱ ጋር ትንሽ ከተጠበሰልን በኋላ በርበሬ እንጨምራለን። በርበሬ ትንሽ ሞቅ ያለው ነው የምሰራው ዛሬ ሽምብራውን። ለምን ሲታይ የሚያምራል ሲበላም ደግሞ የሚጣፍጠው ሽምብራ አሳ በአብዛኛው እንደዛ ስለሆነ
እንደዛ አድርጌ ነው የምሰራው። ምንም አይነት ቲማቲም አልጨምርም። ትንሽ ዘይት ያንሰዋል ብዬ ስላሰብኩኝ ትንሽ ዘይት ጨምሬበታለሁ። ቁሌታችን እዛ ጋር እየተቁላላልን ነው። ስለዚህ ደግሞ የአበባ ጎመን ሩዝ ማባያ ከጎኑ ስለምንሰራ እሱ እናዘጋጃለን። በጣም ቀላል አሰራር ነው። የአበባ ጎመን እንደ ሩዝ ግን በጣም ነው የሚጣፍጠው። በተለይ እንደዚህ ከሽምብራ ሰው ጋር ከቻላችሁ ካላችሁ አብራችሁ ብትሰሩት ደስ ይለኛል። በጣም ደስ የሚል ጣዕም ነው ያለው። አብሮ እየቀላቀላችሁ ስትበሉት ደስ ይላል። ስለዚህ አበባ ጎመናችን እንደዚህ እንቆራርጠዋለን፣ አነሳ አነሳ አድርገን ከዛ ሰፋ ባለ እቃ በደንብ ሙልጭ አድርገን እናጥበውና ይህንንም በፉድ ፕሮሰሰራችን ነው የምንፈጨው። በደንብ እንፈጨዋለን ሩዝ እስከሚመስል ድረስ። ግን ደግሞ እያያችሁት ጁስ እንዳይሆንባችሁ፣ እያያችሁት በጣም ከላመ ያስጠላል። ስለዚህ እንደ ሩዝ እስከሚሆን ድረስ እናደርጋለን። መጥበሻ ጥጃለሁ። መጥበሻዬ ላይ የተወሰነ ሽንኩርት አደርጋለሁ፣ ለአበባ ጎመኑ ማለት ነው። እሱ ጠበስ እያለልኝ እዚህ ጋር ደግሞ ቁሌቱ ላይ ጥቁር ቅመም ነው የጨመርኩት። አብሮ በደንብ እንዲጠበስ ተዋለሁኝ። እሱ እየተጠበሰ የአበባ ጎመኑ እንትን ላይ ሽንኩርት ላይ የፍሮዝን የሆኑ እነዚህ በረዶ ቤት ያሉ አትክልቶችን የጨመርኩት በቆሎ፣ ካሮት፣ ፎሶሊያ አንድ ላይ ሆኖ የገዛሁትን የጨመርኩት። ካልሆነ ደግሞ ካሮት ብቻውን መጠቀም ትችላላችሁ፣ ሌላ ነገር ሳትጨምሩ። በጣም ነው እሱ የሚጣፍጠው። በጣም ልዩ የሆነ ጣዕም ነው ያለው አበባ ጎመኑ። ቶሎ ደግሞ ነው የሚደርሰው፣ ጊዜ አይፈጅም። ስለዚህ ሰርታችሁ ሞክሩት፣ እንደዛ ሞክራችሁት የማታውቁ ከሆነ። ከዛ እንደምታዩት እንትናችን ደርሶልናል፣ የሽምብራ አሳችን በደንብ ድርቅ ብሏል። ስለዚህ ለመግተፍ ራሱ እንደዚህ ያታግላል። ግን በቃ ልክ ስጋ እንደምንከትፈው ስጋ ወጥ ስንሰራ፣ ቀይ ስጋ ወጥ ስንሰራ እንደምንከትፈው እንደሱ እንከትፈዋለን። ከፈለጋችሁ ሳይዙን ከዚህ በታችን ማድቀቅ ትችላላችሁ። ልክ እንደ ምንቸት አድርጋችሁ ልትሰሩ ትችላላችሁ፣ ወይም ደግሞ ከዚህ ከፍ ማድርጋችሁ ልትሰሩ ትችላላችሁ። እንደዚህ ከታትፌዋለሁኝ እኔ በዚህ ሳይዝ። ከዛ ደግሞ መልሰን እንጠብሰዋለን። መልሰን የምንጠብሰው ልክ እንደ ቋንጣ ድርቅ ያለ እንትን እንድናገኝ ነው፣ ቴክስቸር እንድናገኝ ነው። ስለዚህ ካሮቱ፣ ፎሶሊያው ከተጠበሰልን በኋላ ቅድም የፈጨነውን የአበባ ጎመናችንን ከአትክልቶቻችን ጋር እናገናኛለን። ስታዩት ሩዝ አይመስልም። በጣም ደስ የሚል ጣዕም ያለው አበባ ጎመን ጊዜ አይወስድም። ሌሎቹ አትክልቶቹ ከተጠበሱላችሁ በኋላ ቶሎ ቶሎ ነው የሚደርሰው። ዘይት በዚህ በኩል አግግ ያለሁኝ። ዘይቱ ሲፈላ እንዳልኳችሁ ሽምብራሳችንን እንጠብሳለን። እነሱ እየተጠበሱ ከጎኑ ደግሞ ማባያ፣ በጣም የሚያቃጥል ግን ደግሞ ደስ የሚል በተለይ ለዚህ ወቅት በጣም አሪፍ ነው ያልኩትን በርበሬ ፍትፍት ነው የምንሰራው። ድቁስ ነው መሰል የሚባለው አንዳንድ ቦታ ላይ፣ እኔ ያው ትክክለኛ ስሙን አላውቀውም፣ ግን በጣም አሪፍ ነው፣ ደስ ይላል። እኔ ስለነበረኝ እሱን ከጎኑ ለማባያ እንደዚህ በቡና መፍጫ የፈጭቻታለሁኝ። የተወሰነ ያህል ለማባያ ያህል ነው። በቃሪያ መስራት ትችላላችሁ። ቃሪያ ፍትፍት በርበሬውን ትታችሁት ቃሪያ በደቃቁ ፈጭታችሁ ከነጭ ሽንኩርት ከቀይ ሽንኩርት ጋር ዘይት፣ እኔ እንደማደርገው አድርጋችሁ መስራት ትችላላችሁ። እሱም በጣም ልዩ የሆነ ጣዕም ነው ያለው። ዘይት እናደርግበታለን፣ ነጭ ሽንኩርት እናደርግበታለን። ነጭ ሽንኩርትና ዝንጅብሉ በዛ ብታደርጉበት ራሱ በጣም ነው ደስ የሚለው። ደቆ የተፈጨ ቀይ ሽንኩርት አደርጋለሁ፣ ጨው አደርጋለሁ፣ እናዋህደዋለን። በጣም ቀላል፣ ምንም እንትን የሚፈጅ ስራ አይደለም፣ ጊዜ የሚፈጅ ስራ አይደለም። ካለን በበርበሬው ከሌለን ደግሞ በቃሪያችን መጠቀም እንችላለን። ውሃ እንደ በርበሬያችን መጠን እንጨምራለን። ሽምብራችን ይኸውላችሁ እንደዚህ ተጠብሷል፣ ድርቅ ብሎ ከሽ ከሽ ዳቦ ቆሎ በሉት፣ እንደ ዳቦ ቆሎ ነው የሆነው። አበባ ጎመናችንም ደርሷል። መጥበሻ ቅጠል ነው የምናደርግበት። ጨው አደርጋለሁኝ፣ ቁንዶ በርበሬ አደርጋለሁ። በጣም ልዩ የሆነ ጣዕም ነው ያለው እውነት ለመናገር ሁለቱ ሲገናኙ። ስለዚህ አበባ ጎመኑ ይበቃዋል፣ ምንም ከዚህ በኋላ የሚቀረው ነገር የለም። ከፈለጋችሁ እዚህ ጋር ቃሪያ የምታደርጉበት ትችላላችሁ። የሽምብራ እንትናችን ወጣችን በደንብ ከተቁላላ በኋላ ትንሽ እርድ ጨምርበታለሁ። ለመልኩ ያህል የጨመርኩት ብዙ አይደለም። በደንብ ጥብስ ብሏል፣ በደንብ ተቁላልቷል። እንዳያችሁት ብዙ በርበሬ ነው ያለው። ስለዚህ በደንብ መቁላላት ይፈልጋል። ውሃ ጨምርና እከልሰዋለሁኝ። ውሃው እስከሚፈላ ሽምብራሳችንን አንጨምርም።
እስከዛ ግን አበባ ጎመናችን ደርሷል፣ ፍትፍታችንም ደርሷል፣ አነስ ያለች ድፏችንም ደርሳለች። የሽምብራ ቋንጣችን ውሃው ፈልቶልናል፣ የከለስነው ውሃ። ኮረሪማ እንጨምራለን፣ ጨው እንጨምራለን። ብዛቱ የውሃችሁ እንደ ምግባችሁ መጠን ነው። እዚህ ጋር መከለሻን የጨመርኩት በጣም አሪፍ ጣዕም ነው የሚሰጥልን። ውሃው በደንብ ከፈላ በኋላ ሽምብራችን መጨመራችን ድርቅ ያለውን እንትናችንን አያሟሟብንም ወይም ቡክት አይልብንም። ስለዚህ የፈላው እንትናችን ላይ ብንጨምረው መልካም ነው። የፈላ ውሃችን ላይ ብንጨምረው ያው እንደምታዩት ድርቅ ያለው ሽምብራችን እንጨምረዋለን። ከዚህ በኋላ ምንም የሚቀረን ስራ የለም። ትንሽ ብቻ ውሃውን መጠጥ እስከሚያደርግ ድረስ ትንሽ ከመረቁም ጋር እንዲዋሃድ እንተዋዋለን። እሳት ላይ እሳቱን ቅንስ አድርገ ነው በደንብ መቀነስ አለብን እሳታችን። ያው እንደምታዩት መልኩ በጣም ያምራል። ቋንጣ ወጥ አይመስልም? እውነት ለመናገር በጣም የሚያምር በጣም የሚጣፍጥ ነው። እውነት ለመናገር ከአበባ ጎመኑ ጋር እኔ እንደዚህ ያቀረብኩት ዳቦውንም ከጎን ቆራርጬ አቅርቤ ያለው ፍትፍቱም ቀርቧል። ፍትፍቱ በጣም የሚያቃጥል ደስ የሚል ስሜት ነው ያለው። የአበባ ጎመናችን ሩዛችንም እንደዚህ አቅርበነዋል። በጣም ጤናማ ነው፣ በጣም ይጣፍጣል። እሱም ሽምብራ ቋንጣችንም እንደምታዩት በጣም ነው የምታምረው፣ በጣም ይጣፍጣል። በእርግጠኝነት ትሞክሩታላችሁ። እንደዚህ ሞክራችሁት ካላወቃችሁ ጊዜ ይቆጥባል። ይሄኛው አድበልብለን ቅርጽ አውጥተን ከምንሰራው ሽምብራ ይልቅ ጣዕሙም ትንሽ ለየት ይላል። እንደምትወዱት ተስፋ አለኝ። ከወደዳችሁት ላይክ አድርጉ፣ ኮሜንታችሁን እጠብቃለሁ። በያላችሁበት ሁላችሁም ሰላም ሁኑ። እንደ ሁልጊዜው አመሰግናለሁ።